ሀብት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ ኩል ነው ለግብር ሲሰጥ ቦታ ለሁሉም የምትመች እንድትወልቃ በልታ ከኛው ጋር አብራ ትደግ ሚገባትና ትታ ግብር የሀገር ክብር ግብር ለዜጎች ክብር እንደምን አላችሁ የዩቲዩብ ቻናል ተከታታዮቻችን። ባለፈው ዝግጅታችን ላይ ባክሲዮን ማህበር ተደራጅተው የህዝብ ትራንስፖርት ዘርፍ ላይ የተሰማሩ ታክሲ ካፋዮችን የታክስ አፈጻጸም ዙሪያ በዩቲዩብ ቻናላችን ላይ ማቅረባችን ይታወሳል። ዛሬ ደግሞ ባክሲዮን ማህበር ተደራጅተው የተገነቡ የገበያት ማዕከላት በተመለከተ ከ2016 በጀት ዓመት ጀምሮ የታክስ አፈጻጸም ተፈጻሚ መደረግ ያለበትን አሰራር ይሆናል። ይህንን ፕሮግራም ማቀርብላችሁ ይልፋሻ ይርጋ በምስራቅ አዲስ አበባ ቅርንጫፍ ጽህፈት ቤት ከፍተኛ የትምህርት ባለሙያ ነኝ። እንግዲህ እነዚህን የገበያ ማዕከላትን የታየው ምንድን ነው? የታክስ ግዴታ አፈጻጸም፣ የንብረት ዝውውር፣ የአባላት መብትና ግዴታ ተፈጻሚነትን በተገቢውና ወጥነት ባለው ሁኔታ ተግባራዊ እየተደረገ ሳይሆን ለረጅም ጊዜ ቆየ በመሆኑ ምክንያት የታክስ አስተዳደሩን የአገልግሎት አሰጣጥና ኢኮኖሚው ሊያመነጨው የሚገባውን ገቢ አሟጦ መሰብሰብ ላይ ችግር ተስተውሏል ማለት ነው። እነዚህ የህንፃ ክፍሎች በማህበር ተደራጅተው የተገነቡ ህንፃዎች ለአክሲዮኑ ማህበሩ አባላት ተከፋፍሎ የማስተዳደር ስራው ለአባላቱ የተላለፈ በመሆኑ በራሳቸው የሚነግዱበት ወይም በግል ለሌላ በማከራየት የኪራይ ገቢ ሰብስበው የሚጠቀሙ እንዳሉ እና በዚህ ምክንያት ደግሞ ማህበሩ ሳይከፋፈሉ የቀሩ ክፍሎችም ካሉ በገበያው ላይ የሚያከራየው በገበያ ዋጋ የሚያከራየውን ሲሆን ክፍሎቹን የተከፋፈሉ አባላት የኪራይ ወይም የአገልግሎት በሚል በጣም ዝቅተኛ የገበያ ዋጋን ያማከለ ክፍያ ለማህበሩ እየፈጸሙ መሆኑ ይሄ ትልቅ ችግር ታይቷል ማለት ነው። ስለዚህ እነዚህ የገበያ ማዕከላት በማህበር ተደራጅተው እየሰሩ ያሉት የታክስ ህጉ በሚፈቅደው መሰረት ያላስታወቁና ከ2016 ጀምሮ የግብር ዘመን ጀምሮ በዘርፉ የተሰማሩ ድርጅቶች የንግድና የታክስ ህጉ ጠብቀው ግዴታቸውን እንዲወጡ የተላለፈ ውሳኔ ሲሆን በአክሲዮን ማህበር ተደራጅተው የተገነቡ ገበያ ማዕከላት የታክስ አፈጻጸማቸው ዙሪያ የሚታዩ ክፍተቶች መስተካከል ያለበትና እንደዚህ ትልልቅ ውሳኔዎች ደግሞ ተግባራዊ ተፈጻሚ መሆን ስላለባቸው አቀርብላቸዋለሁ ማለት ነው። እንደ አክሲዮን ማህበራት የተገነቡና የተገዙ የገበያ ማዕከላትን ባለቤትነት በአክሲዮን ማህበሩ እንዲሆኑ ነው አንዱ የተላለፈ ውሳኔ። ሌላው በንብረቶች ላይ የሚደረግ ማንኛውም ወጪ በማህበሩ ስም እንዲደረግ ወይም ደግሞ ከንብረቶቹ የሚገኘው ማንኛውም ገቢ ለማህበሩ እንዲከፈል፣ እንደዚሁም ደግሞ አዋጁ ላይ እንደተቀመጠው ወይም ደግሞ መመሪያ 176 ማህበሩ ያወጣቸው ወጪዎች በአመቱ ያገኘውም ገቢ የሚያሳይ የሂሳብ ዝርዝር የሂሳብ ሰነድ እንዲይዙ፣ እንደዚሁም ደግሞ ያልተከፋፈለን ትርፍ በተመለከተ መመሪያ ቁጥር 7/2011 ላይ በተቀመጠው መሰረት ማህበሩ በሚያገኘው የትርፍ መጠን ላይ የንግድ ትርፍ ግብር እንዲከፍሉ፣ ማህበሩ አመታዊ ሂሳብ ተሰርቶ ትርፍ የሚገኝ ከሆነ ለአባላቱ እንዲያከፋፍልና በዚያም ወቅት የትርፍ ድርሻ 10% በመቀነስ እንዲያከፋፍልና ግብሩን እንዲከፍል፣ የማያከፋፍል ከሆነ ደግሞ ካፒታሉን የሚያሳድግ ከሆነ በመመሪያ ቁጥር 143/2011 መሰረት ለውጡን በ30 ቀን ውስጥ እንዲያሳውቅ ነው። ሌላው ማህበሩ ንብረቱን ለአባላቱ መሸጥ ወይም ማከራየት ያልተከለከለ ቢሆንም ይህ ሽያጭ ወይም ደግሞ ኪራይ የሚያገኙ አባላት የሚያደርጉት ግብይት በመሆኑ የሽያጭ ወይም የማከራያ ዋጋ በገበያ ልክ እንዲሆንና በሌላ በኩል ከዚሁ ሽያጭ ጋር ወይም ኪራይ ጋር ተያይዞ ሊከፈሉ የሚገቡ የተጨማሪ እሴት ታክስ ቲኦቲ፣ የካፒታል እድገት ታክስ፣ ቲምብር ቀረጥና ሌሎችም መክፈል የሚጠበቅባቸው መሆኑን ያስተላለፈ ሲሆን እንደዚሁም በተጨማሪ በአክሲዮን ማህበር ተደራጅተው በማህበሩ ስም ከተገነቡ ህንፃ ክፍል ውስጥ በታክሱ ህጉ መሰረት ሊከፈል የሚገባቸውን ታክሶች መክፈሉን ተረጋግጦ ክሊራንስ ሳይሰጥ ከማህበሩ ወደ አክሲዮኑ አባላት ወይም ደግሞ ወደ ሌላ የተዘዋወረ ካለ ተጣርቶ ተገቢውን ታክስ እንዲጠየቁ ማድረግ ከ2016 በጀት ዓመት ጀምሮ
በአክሲዮን ማህበሩ የሂሳብ ጊዜ መሰረት ከኪራይ ገቢ ግብር ውጪ የንግድ ስራ ማህበሩ የሚያከናውን ከሆነ የኪራይ ገቢ ግብር ሰንጠረዥ ለ እና የንግድ ስራው ሰንጠረዥ በንግድ ስራ ሰንጠረዥ ደግሞ ሀመሯ መሰረት ተለይቶ የሂሳብ መዝገብ እንዲቀርብ የጋራ ወጪ የሆነውን ደግሞ የገቢ ግብር አዋጅ 979/2008 አንቀጽ 76 ላይ እንደተደነገገው በዛ አግባብ መሰረት ተገቢውን የወጪ ክፍፍል ተደርጎ በሰንጠሩ ወጪ እንዲያዝ የተከፈለበትን መረጃ አባሪ ሆኖ እንዲቀርብ የሚል እነዚህ ትልልቅ ውሳኔዎች የተወሰኑ ስለሆኑ እነዚህ ውሳኔዎች እንደዚሁም የሚመለከታቸው የአፈጻጸሙን የሚመለከታቸው የስራ ክፍሎች ሰራተኞች በአክሲዮን ማህበር ተደራጅተው የተገነቡ የገበያ ማዕከላት ዘርፍ ላይ የተሰማሩ ግብር ከፋዮች የታክስ አፈጻጸሙ ከ2016 በጀት ዓመት ጀምሮ በንግድ ሕጉና በታክስ ሕጉ መሰረት ተግባራዊ እንዲያደርጉት የሚል ነው። እንግዲህ በእነዚህ በማህበራት የተደራጅተው የተገነቡ ህንፃን አከራይተው ወይም ደግሞ የሚሰሩ ግብር ከፋዮችን በሚል መሰረት ያቀረብኩትን የዛሬውን ፕሮግራም እዚህ ላይ ፈጽም ያለው። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ ኩነው ለግብር ሲሰጥ ቦታ ለሁሉም የምትመች እንድትወልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ ግብር ያገር ክብር ግብር ለዜጎች ክብር